نصلي. ባለህበት መኖር እንዲሆንልን አንተ በምትወስነው ስፍራ እግዚአብሔር ሆይ እንድንገኝ በሐሳብ በእውቀት በጥበብ በማስተዋል ምራን እግዚአብሔር ሆይ አሜን። በትክክለኛው ስፍራ እንድንገኝ ከእግር ስር መቀመጥ እንዲሆንልን በፍጹም ልባችን አንተን እንድንወድ እንድንከተል የምንወስንበትን ውሳኔ ስጠን። እግዚአብሔር አምላክ ሆይ ወደ አንተ አስጠጋን። መኖሪያችን አንተ ነህ፣ ፍለጋችን አንተ ነህና መዓዛችን አንተ ነህና። ንብ እግዚአብሔር ሆይ ማር እንደሚፈል፣ ንብ ወደ መዓዛ እንደሚሄድ፣ ወደ አበባ እንደሚጠጋ፣ ጌታ ሆይ ወደ አንተ እንድንጠጋ አንተ ባለህበት ብቻ እንድንገኝ እርዳ። በመገኘት ባርክ፣ በሐሳብ ባርክ፣ በእውቀት ባርክ፣ በምሕረት ባርክ። ፈቃድህ በአንተ ዘንድ የሆነችው በእኛም ትሆን፣ በሰማይ ያለው መንግሥት በምድር ትምጣ። ይህም ስለ ክርስቶስ ኢየሱስ ነው። አሜን። ውጭ በሉ አጭር